سلام እንደነቱ ሰዎች እንደምን አላችሁ ዛሬ ደግሞ በአዲስ ዜማ መጥቻለሁ ሰሞኑን ደግሞ በቃ ባልተለመደ ነገር ነው የሚመጣው እኔ በርግጥ ያው ስለማጥፎ ነገር አይደለም ለማንኛውም እንደምታዩት እንዳያችሁት ሰው ፈልጋለሁ እኔ የኔ የሆነ ሰው ማለት ነው የራሴ የሆነ ሰው ፈልጋለሁ ስለዚህ መስፈርቶችን ቀስ እያልኩ እናገራለሁ ማለት ነው ይሄንን መስፈርት የሚያሟላ ሰው انستغرام لا يصفلنيال ويدودلنيال اذا نورالن معناتنو انستغرامي زي ليفينغ لان لك اندزيو كذا زيداتشو قطر بنعمل اتسطوني اذا دولولين ويصفلنيا قوم نغر يمتاكو لا قوم نغر يهوناتشو سوش معناتنو انا عند سو فلغالو سو سلاچو غادنيا يفكر غادنيا بال منعمل لو دفيت بال ليهون يمشل فكرهني فلغالو معناتنو لراسي نو يا لا سو منعمل ايدلم እንዴ ለሰው ሳጋባው እኮ ለራሴ እንትን ማለት ነው እና ለማንኛውም ከ30 እስከ 37 ያላችሁ ወንዶች ማለት ነው ምናልባት 28 ከ28 በታች ሆነ አይሆንም 28 ሆናችሁ እኔ ወንድ ይሰማኛል እኔ ጎበዝ ነኝ ምናምን ካላችሁ ምናልባት ትንሽ ልዩነት አለ መጥፎ ነው የሐበሻ አንድ አመት አይደለም አንድ ወር የሚያነሳች ችግር ነው ግን ለምንም እኔ ወንድ ይሰማኛል ካላችሁ በ28 29 ካላችሁ ምናልባት ኦኬ ግን ከ30 እስከ 37 መሆን አለበት እዛ ውስጥ የኔ እድሜ ማግኘት ትችላላችሁ ለማንኛውም ቁመት ደግሞ ከ75 ሜትር ከ75 በላይ መሆን አለበት መቼም ረጅም የለም ሀበሻ ብዙ ይሄ 2 ሜትር ምናምን የለም ለማንኛውም ከሜትር ከ75 መሆን አለበት ከዛ በላይ መሆን አለበት ማለት ነው ያ መስፈርቱን አንድ ይያልኩ ነግራችኋለሁ ያ ብዙ መናገር የምፈልገው ነገር አለ ቁም ነገር የእውነት ቁም ነገር የምፈልገው ማለት ነው እና እዚህ ስትመጣ ዝም ብላችሁ ምናምን ሳይሆን የቁም ነገር እዚህ ጋር ቲክቶክ ላይ ትወጣለህ ዩቲዩብ ላይ ትወጣለህ ፌስቡክ ላይ ትወጣለህ ትታወቃለህ እንደዚህ ተደብቆ መሽለክለክ ምናምን የለም ሀቢቢያ እንደዛ ስለሚሆን ትማልት አለብ እኔ ደሞ ጴንጤ ነኝ በጴንጤነቴ በጣም ተፈርከ ሆነ የምትጠላ ከሆነ አብሽታን ተቢቢ አብሽታን እኔ ጴንጤ ነኝ እጸልያለሁ እጾማለሁ ትንሽ አለ አይደለ እንደዚህ አይነት ነገር ግን ከይቅርታ ጋራ ሃይማኖት ክርስቲያን ከሆነ የተሻለ ነው ምክንያቱም ትንሽ ልንጓባ እንችላለን ግን ሙስሊም ይቅርታ አድርጉልኝ እኔ ሙስሊም በጣም ማከብራችሁ ጓደኞች ሁሉ ሙስሊም ናቸው ግን ትንሽ ልዩነት ስለሚፈጠር ሙስሊማዩንም ማለት ነው ከይቅርታ ጋራ ግን ክርስቲያን ሆናችሁ የችግር ከሌለባችሁ ኢየሱስ ሲባል ደማችሁ የማይፈላ ከሆነ የኢየሱስ ስም ሲጠራ ኡ የማትሉ ከሆነ ችግር የለም ማለት ነው ምክንያቱም በኢየሱስ ያለ እምነት የኔ በጣም ከፍ ያለ ስለሆነ ማለት ነው እና በመቀጠል ደግሞ የምፈልጋቸው ነገሮች እናገራለሁ ለአሁኑ ይሄንን አዳምጡና እዛ ላይ ጻፉልኝ ፕራይቬት የሆኑ ነገሮችን ልናወራ እንችላለን አንድ ልጅ አለኝ በነገራችን ላይ አንድ ልጅ አለኝ ያ እና ኮንፊደንስ አለ ሰው መሆን አለበት እኔ ትንሽ የኩሽና ሴት አይደለሁም የኩሽና ሴት ስላችሁ 24 ሰዓት ኩሽና ቆሜ የሚወለደው ብዙ ሆዱን የሚወድ ሰው ደግሞ አይሆንም ምክንያቱም እኔ ሰርቼ መጣለሁ ሰርቼ ከመጣሁ ኩሽና ምን ገባ ከሆነ አብረን እንገባለን አብረን ስላችሁ እኔ አሁን ወጥ ስሰራ ወይ እሱ ወጥ እንደሰራ ምናምን ሳይሆን እኔ ወጥ ስሰራ ቢያንስ ውሃ ማቅረብ አለበት ምንጠጣው ነገር ትሽ ማዘጋጀት አለበት ምናምን እንደዚህ የሚተጋገዝ እንጂ በጭ ብሎ እንደዚህ አናቴን የሚያዞር አይደለም እኔ ሰላም እፈልጋለሁና ሰላማዊ ሆነ በቃ ሰላማዊ ኑሮ መኖር የሚፈልግ ሰው እፈልጋለሁ ማለት ነው እና ብቻዬን እንዴት አባቱ ወንድ ምንድን ነው ይችላልው ብዬ ቢገፋ በቃ የሆነ ቦታ ላይ ካለላም ይሆን ያ ወንድ ስለታችሁ ዝም ብሎ ሳይሆን የሆነ ወንድ አለ አይደል በቃ በሁሉ ነገር ከጎንሽ ሆነ ከጎንሽ ያለ ይወድ አለውልሽ ምንሽ ሰው የሚያስፈልግሽ ጊዜ አለና ይሄ ጊዜ ሲመጣብኝ እኔ የለኝም ነበር ስለዚህ ይሄ ባለመኖሩ የቀረብኝ ነገር ስላለ ይሄን የሚያሟላ ሰው ካለ አህላው ሰህለ ሐቢቢ እና መስፈርቶቹን ብዙ መስፈርቶች አሉ እነሱን እንደገና ከአንድ ሰዓት ከሁለት ሰዓት በኋላ እናገራለሁ ያንን መስፈርት የምታሟላ ከሆነ ዳይሬክት አለ ኢንስታግራም ሐቢቢ ነህክ ሄና ኦኬ ያለ ይሄ ቆም ነገር ነው ቀንድ ቀንድ ምናምን እንዳይመስላችሁ ይሁን ያ ባ ያ ባ
بقومت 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 قالك لازم قال ايه قص يا من يتابعت مبرك كتف بهلا من متدرجات شو نجاروش؟ ها اسأل لي علو؟ أشي؟ إن دكان اسأل لي علو؟ أشي؟ هذا بهلا ليه بام متعطون جيب لي أكل متعطل بقى إيه؟ فنان تريت إذا نجار مارك مسكوت. سوسلي سلودر كل مبرات اللي تقطع إلى نجار عند مبرات شو جم متعطش كونا ستاتنا. كل إلهم. جي؟ እንዴት ሰው መኝታ ቤት መብራት ካጠፋ በኋላ ስለሚያደርገው ነገር ይጠየቃል? መልሴ እንደ ሁኔታው emotional damage that happens to me okay it's called a technical difficulty ደግነቱ በእንግሊዝኛ ሆነ ሩት Yes, Ruth, yes, she won! Yeah, if you can measure what my thought was, let's... No, no, let's shoot this one. Ice cream, Allah, Allah, Sunnah.